ሃይ እንዴት ናችሁ? ሰላም ነው? ዛሬ ማሳያችሁ ትልቅ ነገር በጣም በቃ just beginner intermediate advanced ከሆናችሁ ይሄ ስኪል ግዴታ ያስፈልጋችኋል። የምናየው ይሄ ስትሪንጎቹን እንዳለ ማለት ነው ኖቶቹን በሙሉ እናያለን ማለት ነው። እንዴ አሁን ይሄ ሁሉ ኖት እንዴት በቃል ይዛለው ካላችሁ ማለት ነው 7 ኖቶች ብቻ ናቸው። በቃ ይደጋገማሉ። እዚህ ውስጥ ፓተርኖቹን በጣም ቀላል የሆነ ፓተርን አሳያችኋለሁ። በቀን 10 ደቂቃ ምን ትለማመዳላችሁ፣ ግን በጣም ወሳኝ ነገር ነው፣ አሪፍ ነገር ነው። ስለዚህ ብታውቁት በጣም ጥሩ ነው። ብዙ ድካም ይቀንስላችኋል። ስለዚህ እንትኑ ላሳያችሁ እንዴት ፓተርኖቹ እንዴት እንደሆኑ ማለት ነው። አሁን ለምሳሌ ከመጀመሪያው ስትሪንግ እንጀምር። ከመጀመሪያው ስትሪንግ ይሄ ነው ታችኛው የመጨረሻው የመጀመሪያውና የመጨረሻው ኢ ነው። ከዛ እዚህ ጋር ይሄ የመጀመሪያው ፍሬት ኤፍ ነው። ኤፍ ኖት ማለት ነው። ኤፍ ኖት። ከዛ ይሄ ጂ ሶስተኛ ይሄ የመጀመሪያው ኤፍ ጂ ሶስተኛ ጂ ኤፍ ጂ ይሄኛው አምስተኛ ኤ ኖት ነው። ከዛ ስድስተኛ ላይ ማለት ሰባተኛ ላይ ቢ ከዛ ከቢና ከሲ መሃል ኖት የለም። ስለዚህ እዚህ ጋር ስምንተኛ ላይ ሲ ይሆናል ማለት ነው። ከዛ ይሄኛው 10ኛ ኖት ላይ ዲ ማለት ነው። ሲ ቢ ኤ ጂ ኤፍ ኦፕን ደግሞ ኢ ማለት ነው። ኢ ከዛ በኋላ የእንትኖቹን እንያዝ። አሁን ለምሳሌ ኤፍ ኖት በዚህኛው ስትሪንግ ላይ ማለት 1 2 3 4 አራተኛው ስትሪንግ ላይ የት ቦታ ነው ያለው ቢባል ማለት ነው እዚህ ጋር ሶስተኛው ፍሬት ዲ ስትሪንግ ላይ ማለት ነው። ወዴት ነው 1 2 3 ከዛ 1 2 3 ወደታች ይሄና ይሄ ኖት አንድ አይነት ናቸው። ኤፍ ከዛ ለሁሉም ማለት ነው። አሁን ይሄንን ሙቭ አድርጓል። ለጂ ሲሆን ጂ አምስተኛ ፍሬት ላይ ዲ ማለት ነው። ጂ ጂ ኤ ሁለቱ ከዛ ቢ ሲ ዲ ማለት ነው። ስለዚህ የሁለቱ ስትሪንጎች ኖቶች እንዳላወቃችሁ ማለት ነው። አሪፍ ነው። በዚህኛው ቀጥል ደግሞ የዚህኛው የአምስተኛው ስትሪንግ ማለት ነው። የኤ ስትሪንግ ማለት ነው። ኤ ኦፕን ነው ኤ ነው። ከዛ ሁለተኛ ፍሬሽ ላይ ቢ ከዛ በቢና በሲ መሃል ኖት የለም። ሲ ሶስተኛ ፍሬሽ ላይ ማለት ነው። ከዛ ዲ አምስተኛ ፍሬሽ ላይ ሲ ቢ ኤ ቢ ሲ ዲ ከዛ ሰባተኛው ፍሬት ላይ ኢ ከዛ በኢ እና በኤፍ መሃል ኖት የለም። ስለዚህ ኤፍ ስምንተኛው ኖት ላይ ስምንተኛው ፍሬት ላይ ማለት ይቀርታል። ከዛ በኋላ ኤፍ አስረኛው ላይ ጂ ማለት ነው። ጂ ያው ኤ ይመለሳል ማለት ነው። ጂ እስቲ እንድገመው ኤ ቢ ሲ ዲ ኢ አይደል? ኤፍ ጂ ያው ራሱ ኤ ተመልሶ ማለት ነው። ከዛ ኤኛውም ደግሞ ማለት ነው ልክ ቅድም ያሳያችሁ አይነት እዚህ ጋር ቢ አይደል ያለው እዚህ ጋር ቢ ከዛ በኋላ ሁለት ወርዳችሁ አይት 1 2 3 ሶስተኛው ስትሪንግ ይሄ ጂ ስትሪንግ ላይ ማለት ነው። ጂ ስትሪንግ ላይ ሁለት ፍሬት ወደታች ማለት ነው። ይሄኛው ደግሞ ሁለት ከዛ እዚህ ጋር ነው የሚገኘው። ስለዚህ ይሄኛው ቢ ነው ይሄኛው ቢ ነው ማለት
እዚህ ጋር አራተኛው ፍሬት ሶስተኛው ስትሪንግ ቢ ይሆናል ማለት ነው ቢ ከዛ ይሄን ሙቭ ማለት ሲ አር ዲ ከዛ ኢ ኤፍ እና ጂ ማለት ነው ስለዚህ አሁን የአራቱን ስትሪንጎች አወቃችሁ ማለት ነው ቀላል ነው አሁን ከዛ በኋላ የዚህኛውን ስትሪንግ ላሳያችሁ obviously ይሄኛው የዚህኛው ስለሆነ አንድ አይነት ናቸው አለ ኤፍ እዚህ ጋር ነው የመጨረሻው ኤፍ ነው ጂ የመጨረሻው አለ ኤ ሁለቱም አንድ አይነት ስለሆነ ማለት ነው ግን የዚህች የቢንድ ስትሪንግ ላሳያችሁ ውስጡ ያሉትን ኖቶች ማለት ነው አሁን እዚህ ጋር አምስተኛ ስትሪንግ ላይ አይተናል አይደል ኖቶችን አሁን ይሄ ምንድነው ሲ ነው ቅድም ነገርሻው ቢ ሲ ኤ ቢ ሲ ሲ እዚህ ጋር እንደዚህ የዚህ እንደዚህ ሲ ኮርድ ስጮት ነው ዘር ሲ እዚህ ጋር ሌላ ሲ አለ እዚህ ጋር የመጀመሪያው ፍሬት ሁለተኛው ስትሪንግ ከዚህ ጋር አንድ ነው ከዚህ ነው ሙቭ ማድረግ ማለት ነው ያው ቢ ሲባል ያው ቢ ኦፕን ስለሆነ አትይዙትም በዚህ በኩል ስለወጣ ማለት ነው ከዛ ሲ ሲባል ሲ እዚህ ጋር ፍሬት ላይ አለች ከዛ ዲ ይሄ ዲ ነው አይገርም ሙቭ ማድረግ ማለት ነው ዲ ከዛ ኢ አር ከዛ እዚህ ጋር ኢ ከዛ ከኢና ከኤፍ መሃል ኖት የለማ ያው ሁለት ሄዳችሁ ወደ ላይ መውጣት ማለት ነው አይደል ቢ አይደል የቢ ስትሪንግ እና የኤ ስትሪንግ ላይ ናቸው ከዛ ኢ ኤፍ እዚህ ጋር ማለት ከዛ ኤፍ ከዛ ጂ አር ጂ ከዛ ኤ ነው ከዚህ ኤ ከዛ ከዛ ቢ ሲመጣ የቅድሙ እንደዚህ ማለት ነው ይመጣ ማለት ነው ከዛ አሁን አንድ ሪቫይዝ እና አሁን ለምሳሌ ኤፍ ሻርፕ የትኳን ብትባል ኤፍ ሻርፕ አላስተማርከንም እኮ ትላለች ኤፍ ሻርፕ ማለት ከኤፍ የሚቀጥን ኖት ማለት ነው አሁን ለምሳሌ እዚህ ጋር ጂ ነው አይደል ጂ እየቀጠነ ነው ይሄኛው አላየንም እኮ ጂ ሻርፕ ወይም ኤ ፍላት አሁን ኤፍ ሻርፕ የትኳን ብትባል ኤፍ የትኳን ያለው ኤፍ የተናገረ እዚህ ጋር ኤፍ ተናገረና ስለዚህ ሻርፕ ይሄ ነው ማለት ይቀጥናል ሲቀጥን ሻርፕ ይባላል እንትን ሲወፍር ደግሞ ፍላት ይባላል ማለት ነው አሁን ኤፍ ሻርፕ የትኳን ብትባል ኤፍ ሻርፕ ሌላ ቦታ ይሄ አይደል ኤፍ ሻርፕ በጣም ቅድሚያ ያየ ነው ማለት ነው ኤፍ ሻርፕ ከዛ ከዚህ ደግሞ ኤፍ ሻርፕ ሌላ ቦታ የት ነበር ያየነው እዚህ ጋር አይደል ካስታወሳችሁ እዚህ ጋር ይሄ ኢ ነው ከዛ ኤፍ ሻርፕ አይደል ከዛ አለም ሳይን ይሄ ኤፍ እዚህ ጋር ኤፍ ሻርፕ ከዛ በኋላ ከዛ ከዛ በኋላ ኤፍ ሻርፕ እዚህ ጋር ማለት ከዛ ምንድነው ያልኳችሁ እዚህ ጋር ወደ ላይ አለ ከዛ በኋላ ከዚህ ደግሞ ምንድነው ያልኳችሁ እዚህ ጋር በቃ ጨረሳችሁ ማለት ከዛ አሁን አንድ ኖት መርጣችሁ በየቀኑ ፕራክቲስ ብታደርጉት አሪፍ ነው አለም 10 ደቂቃ በቂ 10 ደቂቃ የሆነ ኖት መርጣችሁ ማለት ሲ ሻርፕ እዚህ ጋር ነው ኦኬ ሲ ሻርፕ አብሬ እዚህ ጋር ሲ ሻርፕ ኦኬ እዚህ ጋር አግኝቼዋለሁ እዚህ ጋር ከሆነ እዚህ ጋር ይሆናል እዚህ ጋር ከሆነ እዚህ ጋር ይሆናል እዚህ ጋር ከሆነ እዚህ ጋር ይሆናል
እዚህ ጋር ይሆናል እዚህ ጋር ከሆነ ደግሞ ይሄም እንደዚህ ነው ስለዚህ ይሄም ይሆናል ማለት ነው ስለዚህ አልቃል ማለት ነው በጣም አስፈላጊ ስኪል ነው እንግዲህ ተለማመዱት በጣም አሪፍ ነገር ነው እና ቀላል ነው እንዳያችሁት ማለት ነው እና ይሄ ቪዲዮ ከተመቻችሁ ላይክ አድርጉት ሰብስክራይብ አድርጉ እና ንገሩኝ ይሄ ኮሜንት ላይ ማየት የምትፈልጉት መማር የምትፈልጉት ነገር ጻፉልኝ እሺ አመሰግናለሁ ቻው